ያቹት ኤክስፕሬሽኑ ምን ያህል ረጅም እንደሆነ አሁን ለማቃለል ሲባል በፊት የተማርነውን ሐሳብ ተግባር ላይ እናወላለን ማለት ነው። ያም ሐሳብ ምንድነው? ላይክ ተርሞችን አንድ ላይ ማድረግ ማለት ነው። ላይክ ተርሞች ማለት ያው የያዙት ቫሪያብሎች ወይም በፊደል መልክ የተቀመጡ ያልታወቁ ቁጥሮች ወይም ተለዋዋጮች ማለት ነው። አንድ አይነት ቫሪያብሎችን የያዙ ተርሞች ናቸው ላይክ ተርም የሚባሉት። ተርሞች ደግሞ ያው ይሄ አንድ ተርም ነው፣ ይሄ አንድ ተርም ነው፣ ይሄ አንድ ተርም ነው። ኮንስታንት ምንድነው? ኮኤፊሺየንቶች እና ቫሪያብሎችን የጨመረ ተርም ነው ይሄ ለምሳሌ። እና ከበመደመርና በመቀነስ መሃል መሃል ላይ ያሉት ማለት ነው። እነዚህ ተርሞች ናቸው። ስለዚህ ላይክ ተርሞችን አንድ ላይ ማድረግ ይጠበቅብናል ማለት ነው። ለማቃለል ሲባል ይህን ረዥም ኤክስፕሬሽን ለማቃለል። እሺ፣ አሁን በመጀመሪያ ገና ስታዩት ይህን ነገር ይሄ ኔጌቲቭ 3 ዋይ ነው፣ ይሄ ደግሞ 4 ኤክስ ዋይ ነው። እዚህም ዋይ አለ፣ እዚህም ዋይ አለ። ስለዚህ እነዚህን ሁለት ተርሞች አንድ ላይ እናደርጋቸው ብላችሁ አስባችሁ ሊሆን ይችላል። እነዚህን አንድ ላይ እናደርጋቸው ብላችሁ አስባችሁ ሊሆን ይችላል። ይሄ ግን በፍጹም የተሳሳተ ነው። ምክንያቱም የዚህኛው ቫሪያብል ዋይ ሲሆን የዚህኛው ቫሪያብሎች ልበላቸው ሁለት ስለሆኑ ኤክስ እና ዋይ ናቸው። ስለዚህ እነዚህ በፍጹም አንድ አይነት ቫሪያብሎች አይደሉም። ስለዚህ እነዚህ ሁለት ተርሞች ይሄ ሁሉ ማለት ነው፣ እነዚህ ሁለት ተርሞች ላይክ ተርሞች አይደሉም። ስለዚህ አንድ ላይ ልንደምራቸው አንችልም። ለምሳሌ እንኳን በቁጥር መልኩ እንኳን ብናየው ዋይ እዚች ጋር ትንሽ የአንድ ነገር ላሳያችሁ። ለምሳሌ ዋይ ኩል ይሆናል 3 ቢሆንና ኤክስ ደግሞ ኩል ይሆናል 2 ቢሆን እዚህ ጋር የሚመጣው ያው ኔጌቲቭ 3 ጊዜ ዋይ ማለትም ኔጌቲቭ 3 ጊዜ 3 ኔጌቲቭ 9 ይመጣል። እዚህ ጋር ደግሞ ኔጌቲቭ 9 ከማለት ይልቅ ያው ይሄኛው ተሳስቼ ነው ይቅርታ። ይሄ 3 የሚለውን ዋይ እኩል ይሆናል 3 የሚለውን እንኳን ሐሳብ ብንወስድ በግምት ለምሳሌ እና ዋይ 3 ሲሆን እዚህ ጋር ደግሞ ኤክስ ደግሞ 2 ከሆነ 2 ጊዜ 3 እንደማለት ነው አይደል? ይሄኛው የዚህ ዋጋ 6 ይሆናል። የዚህ ዋጋ ደግሞ ዋይ ለብቻው ደግሞ 3 ነው። ስለዚህ ይሄ ላይክ ተርም እንዴት ሊሆን ይችላል? አይደለም። ስለዚህ እነዚህ ላይክ ተርሞች አይደሉም ማለት ነው። ግን ሌሎች ላይክ ተርሞች ሊኖሩ ይችላሉ። ስለዚህ እነሱን አንድ ላይ ልናደርጋቸው እንችላለን። ለምሳሌ እዚህ ጋር ኔጌቲቭ 3 ዋይ ይለናል። ስለዚህ ዋይ ለብቻው ያለበትን ተርም እንፈልግ። ከአንድ ኮኤፊሺየንት ጋራ ለብቻው ዋይ ያለበትን ተርም እንፈልግ። ይሄ ነው አይደለም፣ ይሄኛው አይደለም፣ ይሄ ኤክስ ነው፣ ይሄኛው አይደለም፣ ይሄ ጭራሽ ዋይ ስኩዌር ነው። ዋይ ስኩዌር ዋይ እንኳን 3 ቢሆን ዋይ ስኩዌር ማለት ወይም ደግሞ እዚች ጋር የታዘለችው ቁጥር ኤክስፖነንት ትባላለች። ምንድን ነው የምታመለክተው? ዋይ በዋይ ሲባዛ ማለት ነው። ስለዚህ ለምሳሌ ዋያችን 3 ነው ካልን 3 ጊዜ 3 እንደማለት ነው። ስለዚህ ይሄ እና ይሄ እነዚህ ላይክ ተርሞች አይደሉም። ለምን? ይሄ ስኩዌር ወይም ደግሞ ቱ ዘ ፓወር ኦፍ 2 የሚል ሐሳብ ስላለ እዚህ ጋር ማለት ነው። እዚህ ጋር 4 ኤክስ ዋይ ይሄም አይደለም። እዚህ ጋር አንድ ዋይ ብቻ ያለች አለች። ስለዚህ እሷን እንያዛት። ከዛ ደግሞ ይሄ 3 ኤክስ ስኩዌር ይሄም አይደለም። ስለዚህ እነዚህ ሁለቱ ይሄና ይሄ ናቸው አንድ አይነት ተርሞች ማለት ነው። ስለዚህ ኔጌቲቭ 3 ዋይ እዚህ ጋር ሲደመር ነው። ኔጌቲቭ 3 ዋይ ሲደመር 2 ዋይ ምን ይመጣልናል? ኔጌቲቭ 1 ዋይ አይደለ? ኔጌቲቭ 1 ዋይ። ስለዚህ ኔጌቲቭ 1 ዋይ ማለት እንችላለን። ግን እዚች ጋር አንድ ነገር በራሱ ሲባዛ፣ እዚህ ጋር መባዛት ማለት ነው፣ በራሱ ሲባዛ የግድ አንድ ቁጥርን መጽብክ ይቅርታ፣ አንድ ነገር ከአንድ ቁጥር ጋር ሲባዛ ቺናት አንድ ቁጥር አንድ የምትለውን ቁጥር ልናወጣት እንችላለን። ስለዚህ ይሄ መልሱ ኔጌቲቭ ዋይ ይሆናል ማለት ነው። ስለዚህ እነዚህን አስወጥተናል። ባስወጥተናል ማለቴ አቃለናል ማለት ነው። ሁለቱን አንድ ላይ ስናደርጋቸው ኔጌቲቭ ዋይ ይመጣልናል።
ቅድም የሰራ ነውን ምንድን ያደረግኩት ምናልባት አንድ እርምጃ ዘልዬ ስለሄድኩኝ እንዳይዛባ ይሄንን እንግዲህ ኔጌቲቭ 3 ዋይ ሲደመር 2 ዋይ ኔጌቲቭ ዋይ ይሆናል ወይም ኔጌቲቭ 1 ዋይ ይሆናል ብዬ ነበረ። ግን ያንን ዝም ብዬ ቀጥታ እሱ ጋር ከመሄድ ብዬ ይሄንን አስተካክልናለት እርምጃውን ሳልዘል ኔጌቲቭ 3 ዋይ ሲደመር 2 ዋይ ብዬ አንድ ላይ አደረኳቸው። ከዛ አሁን ወደ 4x ዋይ እንምጣ። 4x ዋይ እንግዲህ ሌላ x ዋይ ያለበት ተርም አለ። ይሄ አይደለም ይሄም አይደለም ይሄም አይደለም ይሄ ነው ይሄ አይደለም ብለናል ጨርሰናል። ከዛ ይሄም አይደለም ስለዚህ ይሄና ይሄ እነዚህ ሁለቱ ናቸው ማለት ነው። ስለዚህ እነሱን እነዚህ ማለት ነው አይደለ? ስለዚህ ሲደመር 4xy ሲቀነስ 4xy እናደርጋለን። ከዛ የሚቀጥለው ደግሞ ምንድን ነው? የሚቀጥለው ደግሞ ኔጌቲቭ 2x ነው። ከዛ x እዚህ ጋር ልክ እንደሱ እንደዚህ አይነት ላይክ ተርም አለ ከዚህ ጋር ይሆን ከዚህ ጋር የሚመሳሰል ላይክ ተርም አለው ይሄ ተርም ኔጌቲቭ 2x ማለትም ቫሪያብሎቹ አንድ አይነት ይሆኑ። አዎ እዚህ ጋር አለ ሌላ አለ ይሄ አይደለም ይሄ አይደለም ይሄ አይደለም ሌላ የለም። ስለዚህ እነዚህ ሁለቱ ላይክ ተርሞች ናቸው አንድ ላይ እንጻፋቸው። እነዚህ ሁለቱ ላይክ ተርሞች ናቸው እነዚህ ሁለቱ አንድ ላይ እንጻፋቸው። ስለዚህ ምን ይሆናል? ሲቀነስ 2x ሲደመር 2x ይሆናል ማለት ነው። ከዛስ ወደ ሚቀጥለው ተርማችን እንሄድ። ይሄ ደግሞ y ስኩዌር ነው። y ስኩዌር ሌላ አለ ልክ እንደዚህ አይነት ቫሪያብል ያለው ተርም አለ። እዚህ ጋርም አይደለም እዚህ ጋርም አይደለም እዚህ ጋርም አይደለም። ስለዚህ y ስኩዌር ለብቻው ነው የሚገኘው ማለት ነው። ላይክ ተርም የለውም። ስለዚህ ይሄንን ሲደመር y ስኩዌር እንበለው። ጨረስን? አዎ ጨርሰናል። አሁን እንግዲህ ሁሉንም አስተካከልናቸው ማለት ነው። በእንግዲህ ማለት ያው ቦታቸውን ነው የቀያየርኩት ላይክ ተርሞችን አንድ ላይ አደረኩኝ ማለት ነው። ይሄ እንግዲህ ወደዚህ ተለውጧል አይደለ? ኔጌቲቭ 3 ሲደመር 2 ኔጌቲቭ 1 ይሰጠናል። ያው ዋይ አትቀየርም። ስለዚህ ኔጌቲቭ 1 ዋይ ከምንል ይልቅ 1 እንትሏን አውጥተን ኔጌቲቭ ዋይ ይሆናል ማለት ነው። ከዛ እንቀጥል። እዚህ ጋር ደግሞ ፖዚቲቭ 4x ዋይ ሲቀነስ 4x ዋይ ይለናል። ስለዚህ እነዚህ በጠቅላላ ስንት ይሆናሉ? ሲደመር 4 ማለት 4 ሲቀነስ 4 እንደማለት አይደለ? ስለዚህ 0 0xy ይሆናል ማለት ነው። ስለዚህ 0xy ማለት ያው 0 ማለት ነው። ስለዚህ ዝም ብዬ 0xy ከምንል ይልቅ እተዋለሁ ማለት ነው። ይሄ በጠቅላላ እነዚህን በጠቅላላ እተዋቸዋለሁ ማለት ነው። እነዚህ ማለት ነው 0 ወደ 0 ተቃለለ። ስለዚህ አወጣቸዋለሁ። በተመሳሳይ ሁኔታ እዚህ ጋር ኔጌቲቭ 2 ሲደመር 2 0 ነው የሚሆነው 0x ይሆናል። ያው ቫሪያብሉ ሰዓት ለማትቀየር ግን 0 ሲባዛ በማንኛውም ቁጥር 0 ስለሆነ ይሄም ይወጣል ማለት ነው። ወደ 0 ስለሚቀየር አያስፈልገንም እቺኛዋ። ስለዚህ እሷን ራሷን እንጽፋለን ማለት ነው አትቀለልም። ስለዚህ ሲደመር y squared ሆኖ ይቃለላል። ይሄ ረጅም ኤክስፕሬሽን ማለት ነው።